እንቢያሻፈረኝ ብሎ መነሳትን እሱ ያውቅበታል። የአያቶቹን አደራ ላለመብላት በደምና አጥንት የቆየችውን ሀገር የመጠበቅ ኃላፊነትም የእሱ እንደሆነ በደንብ ይረዳል። ሀገር ማለት ለእሱ እናቱ ናት። ለእናቱ ቀድሞ ይሞታታል እንጂ እሱ እያለ ማንም እንዲደፍራት አይሻም። እኔ ለሀገሬ ቀድሜ ሞታለሁ፣ ለሀገሬ ቀድሜ ታገላለሁ፣ ከማንም ከፊት የመሰለፍ አቅም አለኝ፣ ከፊት አሰልፉኝ እያልኩ ነው። አሁንም ዛሬም ነገ ምን ሀገሬ ኢትዮጵያ ከፍተኛ ከፍተኛ አስተዋጽኦ አላት። ከእናቴ የማለያት ሀገሬ እናቴ ናት። ወጣት ሰማ እግዚራቸው በትምህርቱ ውጤታማ በክፍሉም በደረጃ የሚወጣ ተማሪ ነበር። ከሀገር ወዲያ ሁሉም ምንም ነውና ሀገር በውስጥም በውጭም ጠላት ሲያንጃብብባት የአባቶቹን ወኔ ይዞ እምቢ ለሀገሬ ሲል መከላከያውን ተቀላቅሏል። እኔ ሀገሬ የራሴ የሆነ መገለጫዬ ናት። በማንነቴ ማንነቴን ኢትዮጵያዊነቴን አስከብሬ ለመኖር ወደ መሰረታዊ ወታደርነት መጥቻለሁ። የመጣሁበት አንድና አንድ አላማ ጁንታውን አባረሬ በአባይ ላይ የሚቃጣውን ቅጣትና በአባይ ላይ የሚደረገውን የተንኮል የሴራ ወንጀል አባረሬ ወንጀለኞችን ለመያዝ ነው የመጣሁት። አሁን እየወሰደ ያለውን ስልጠና በልበ ሙሉነት ማጠናቀቅ፣ ከዛም የሀገሩን ህልውና ለማስጠበቅ ከፊት በመሰለፍ ጠላትን መፋለም ትልቁ ግቡ ነው። ቅድሚያ ለሀገራችን፣ ቅድሚያ ለህዝባችን፣ ቅድሚያ ለህዝቦቻችን የሚለውን ስብና አሟልቼ ለመሄድ የተለየ ተልእኮ አድርጌ የመጣሁ ነኝ። ዛሬም ነገም ከፊት እሰለፋለሁ። እናቴን አባቴም ሀገሬም ምን ላይ እንደደረሰች አሁን ከፍተኛ ባሌ ማሰልጠኛ ማዕረግ ትምህርት ቤት ነኝ። ምን ላይም እንደደረሱ እየሰማሁም አይደለም። ኦን ታርጌት እስካሁን እየሰማሁ አይደለም። በስልጠና ላይ ነኝ። ስልጠናውን ግን በአጭር ጊዜ ተጠናቆልኝ ወደ እናት ወደ ወንድሞቼ ወደ ሀገሬ ወደ እናቴ ኢትዮጵያ ተደብልቄ ህዝቦችን የመታደግ ፕሮባቢሊቲ ለመስራት ፍቃደኛ ነኝ። እንደ ስማ እግዜር ሁሉ ሌሎቹም መከላከያውን መቀላቀላቸው ሀገራቸውን ከተቃጣው አደጋ ለመከላከል፣ አያቶቻቸው የውጭ ወራሪ ለማባረር ያደረጉት ተጋድሎ ወኔ ሆኗቸው የሀገር ክብሯን ለማስጠበቅ ዛሬ ተነስቷል። አገር ማለት ህይወት ማለት ነው። ለኔ አገር ማለት ህይወት ነው። ህይወት ካለለ ማንም ሰው መኖር አይችልም እና እኔ ለዚህ ያስነሳን ጁንታ ባለፈው በሰራው ታሪክ ወንድሞቻችን ወንድሜ አንድ አካል ነው ከኔ አጠገብ የሞተው እነሱን አይቼ ሬሳቸውን በሲኖ እየሄዱ ምን ስል የተነሳስቼ የመጣው ማንም ሳይገፋፋኝ ማንም ሳይለኝ ለአገሬን ለመጠበቅ ብዬ ዛሬ ተነስቼ የመጣሁት ነው የምለው። ሀገሬ ማለት ለእኔ ክብሬ፣ ስሜ፣ ማንነቴ ነች። እናም እዚህ ያለሁት ያን ክብሬን ያንን ማንነቴን ተደፍሯል ብሎ መንግስት የራሱን የሆነ ጥሪ ሲያቀርብልኝ ሙሉ በሆነ በሙሉ ልብ ይህን የመጣብን ሀገራችንን ሊነጥቀን የመጣን ጁንታን ተባብረን አንድ ላይ ሆነን እኛ ወጣቶች እንደመስሰዋለን። ማንኛውም ሸኔም ሆነ ጁንታም ሆነ አገራችን ላይ የተነሳብንን ጠላት በጋራ ሆነን ያው እስከ ዛሬም ሁላችንም ባለንበት በስክሪፕቶን በምንችለው ነገር ስንታገል ነበር። አሁን ደግሞ በመሳሪያ አንስቶ ለመጣብን ጠላት እኛም መሳሪያ ማንሳት ካለብን ወደኋላ አንልም በማለት ከጓደኞቼ ጋር ሁላችንም ተባብረን እዚህ ያለ ነው። ይህን የመጣብንን ወራሪ ጠላት ልክ ድሮ እና አባቶቻችን እናቶቻችን በሻሞላ በጎራዴ ተዋግተው ጣሊያንን እንደጣሉት እኛም ዛሬ ተዋግተን አገራችንን እናስመልሳለን፣ ክብራችንን እናስጠብቃለን ብዬ ነው እዚህ ያለ። ለሀገር ክብር እስከ መስዋዕትነት በሰልጣኝ ምልምል ወታደሮች ዘንድ በልባቸው የተከተበ መርህ ሆኗል። ሀገሬን ለመጠበቅና ሀገሬን ሉዓላዊነት ለማስጠበቅ ስል ነፍሴን እስከ መስጠት ነፍስም እስከ መግደል ማንኛውም ጠላት ይዞ የመጣው መርህ የሚጠይቀኝን መስዋዕትነት ለመክፈል ዝግጁ ሆኜ ነው እዚህ የመጣሁት ማለት ነው። ጁንታ አገሪቷን ለማፍረስ የሚሄደው አዋጣም። ጥሶ የሚመጣም ከሆነ ህይወት እስከ መስዋዕት እስከሚደርስ ድረስ ተዘጋጅተናል። ጁንታን ለመደምሰስ ቆሜ ተነስቻለሁኝ። እናት ሀገሬን ኢትዮጵያን ለመጠበቅ ቆሜ ተነስቻለሁኝ። ድንበሬን ለመጠበቅ ቆሜ ተነስቻለሁኝ። እዚህ ጋር ሀገር ለማፍረስ ለተነሱ የደም መሬት ለማድረግ ላቀዱ ጭምብል ለባሾች አንድ መልእክት አላቸው። ሀገሬን ለማፍረስ ለተነሱት ጁንታም ሆነ ሸኔም ሆነ ሌላም ሱዳንም ሆነ ግብጽ የውጭም አካል እንግዲህ ያው እንኳን ለጎረቤት ከወንዜ ለጠጣ ነው እንግዲህ የምንለው እንግዲህ ቋያ ሳት ነው ግንዴ ከሩቅም ለመጣ ነው እሯ ብዬን የተነሳሁት እንግዲህ ዛሬም ትላንት ጣሊያንን በታንክ በተለያየ ዘመናዊ የጦር መሳሪያ ሲዋጋቸው በሻሞላና በኤስኬስና በትንንሽ ይሄ ግባ በማይባል መሳሪያ እንዳሸነፉት አባትና እናቶቼ አያት ቅድመ አያቶቼ እኔ ዛሬም እኔም
አለው ነው ምለው። እንግዲህ የአያቶቼ ደም ዛሬም ውስጤ አለ፣ ያንንም አስጠብቃለሁ ብዬ ነው እዚህ ያለሁት። ኢትዮጵያን የደም መድረክ እናደርጋታለን እስከ ማለት ድረስ ዛቻ ዝተውብናል። ነገር ግን አትሆንም፣ በምንም ታምር አትሆንም። ይሄ ህፃን ልጅን የማስገደል እናቶችን የማስቆረጥ አሮጊቶችን ያለ ጧሪ ማስቀረት ተልእኳቸውን እዛው በራሳቸው ፈተው አሁንም ዛሬም ነገም የተሰራውን ወንጀል መልሰው ራሳቸውን በራሳቸው ታርመው ወይ በህግ ተጠያቂነት ተጠይቀው ወደ ሀገራችን ኢትዮጵያ ቢመለሱ ይሻላቸዋል እንጂ በተንኮልና በሴራ በጦርነት ሀገራችን እንዲታርግ ወይም እንዳታርግ የሚያደርጉ ዜጎች ካሉ አሁንም ዛሬም ነገም ተልእኳቸው የከሰረ ነው። ዛሬም ነገም እኔ የምጠይቃቸው ጥያቄ ሀገራችንን ከገባባት የውጭ ጠላት እንከላከል እንጂ እኛው በእኛው መዋጋቱ ቢቀርብን እላለሁ። አይ እንዋጋለን፣ እኔ እምቢያሻፈረኝ ካሉ እምቢያሻፈረኝ ነኝ።